አባትሽ ግን አንዴ አድርገው የተመዱ ለምን ነው እኮ በሄድኩበት እየተከተሉ በሸሸሁበት እያሳደዱ በበደል ላይ በደል በጥቃት ላይ ጥቃት የሚያነባቡት ምን ያደረግኳቸው እኔ ካሳ በዚህ የልጃቸው ማል እሱም ቢቀር ከቋራ የበጠርኩ የሀገራቸው ልጅ ነኝ እንጂ ግብጥ ወይ ደግሞ የቴዎድሮስ ራይ ታላቁ ተውኔት ድጋሚ ወደ መድረክ መጥቷል። ባለፈው ማክሰኞ ጥር 24 እንደዚሁም ረቡዕ ጥር 25 እንግዲህ በድምቀት መታየት ጀምሯል። የአንጋፋው ገጣሚና ጻፈ ተውኔት ጌትነት ነው ደራሲና አዘጋጁ ነው። ድጋሚ ደግሞ ወደ መድረክ እንዲበቃ ያደረገው ተስፋ የቲያትር ኢንተርፕራይዝ ተፈራ ወርቁ ነው። አራዲስ ተዋንያንም ተካተውበታል። ከዚህ በፊት የምናቃቸውም ተዋንያን ይገኙበታል። በአጠቃላይ ወደ 150 የሚሆኑ ተዋንያን የተሳተፉ በት በጣም ግዙፍ ቲያትር ነው። የቴዎድሮስ ራይ ምን አዲስ ነገር አለው? አሁን ደግሞ ሲመጣ በምን መልኩ ነው የመጣው የሚለውን ጉዳይ ውስጥ ገብተን ከባለሙያዎቹ ጋር ምን ጨዋወት ነው። ተስፋ የኪነጥበብ ኢንተርፕራይዝ ላለፉት 20 አመታት በኪነጥበብ ውስጥ እንቅስቃሴ ሲያደርግ የነበረው በሙዚቃውም በቲያትሩም ነገር ግን እንደዚህ አይነት ትልቅ አገራዊ ሳቢ ያላችሁ ቲያትሮች ውስጥ ሰርቶ ያቀምና ሁሌ እንደዚህ አይነት ነገር መስራት እንመኝ ነበር። ስለዚህ አጋጣሚውን አገኘንና የቴዎድሮስ ራይ የተሰኘውን የደራሲና አዘጋጅ ጌትነት ነው ስራ ፕሮዲውስ ለማድረግ በክተናል። በጣም ረጅም ጊዜ ነው የፈጀብን። አንድ 3 ወር አካባቢ የልምድ ጊዜ ፈጅቶብናል። በጣም በርካታ ወጪ የሚጠይቅ ትልቅ አቅም የሚጠይቅ ቲያትር ነውና ይሄን ቲያትር ፕሮዲውስ ያደረግንበት ዋናው አላማ ያው እንደምታውቀው ወቅታዊ ጉዳዩ ኢትዮጵያዊነትን አንድነትን የሚጠይቅ በመሆኑ ይሄን ነገር ነው እኛም በሙያችን አንድ ነገር ማድረግ አለብን በሚል ነው ይሄን ሐሳብ ለደራሲውና አዘጋጁ ዘሪድን እሱ ፈቃደኛ ሆነ። ተዋናዮችን አሰባስበን እንግዲህ እንደምታዩት ቲያትሩ ዛሬ ለመጀመር እየተዘጋጀ ነው ያለው። እጅግ በጣም ደስ ነው ያለኝ። እኔ ብቻ ሳልሆን በርካታ ተመልካቾችም አስተያየት ይሰጡ ነበርና እንዲታይ የቴዎድሮስ ራይ ጥያቄ ነበራቸውና እጅግ በጣም ደስ ብሎኛል። በአስፈላጊም ሰዓት በአስፈላጊ ወቅት መታየቱም ድርብ ደስታ ነው ያለኝ። ገብርዬ ነው የምጫወተው። እንግዲህ ገብርዬ ታማኝ ነው፣ ኢትዮጵያዊ ነው፣ እውነት ኢትዮጵያዊን የሚወክል ገጸ ባህሪ ነው። እድለኝነት ይሰማኛል። ያው ቲያትር ትልቅ ሙያ ነው፣ በጣም ክብር አለኝ። ይህንን ደግሞ መጫወት በጣም ያስፈራል፣ በጣም ከባድ ነው። ታሪኩንም ስታይ ከዚህ በፊት ትልልቅ ባለሙያዎች የተጫወቱት ነው። ጽሁፉም ትልቅ ነው። ጌትሽም ትልቅ ባለሙያ ነው። ያሉትም ክሩም ድባቡም እንደገና ደግሞ ታላቋን ኢትዮጵያ ነው የሚሰብከው። 160 ዓመት ምናምን ያልተቀየረ ታሪክ ነው እየሰራን ያለ ነው እና አገሪቷ እዛው ባለችበት እንደምትሮጥ የኪነ ጥበብ ሰው ቀድሞ ማሳየት እንደሚችል ያሳያል እና ይሄ ትልቅ ጉልበት አለው። ባላምባራስ ገልሞ ይባላል። የካሳ ኃይሉ ወይንም የአጼ ቴዎድሮስ ወዳጆች ውስጥ አንዱ ነው። ፋኖ ባልንጀሮች ናቸው ይላል። የቴዎድሮስ ሀሳብ፣ የቴዎድሮስ ራዕይ፣ የቴዎድሮስ ፍላጎት፣ ቴዎድሮስ ኢትዮጵያን አንድ የማድረግ ፍላጎት አለ። የእሱን ፍላጎት የእሱን ሀሳብ የሚደግፍ ባላባትነትን፣ ዘመነ መሳፍንትን ማጥፋትና አንዲት ማዕከላዊ ኢትዮጵያን መመስረት የሚፈልግ ንጉስ ነው አጼ ቴዎድሮስ። ስለዚህ የእሱ ቀኝ እጁ ገብርዬ አለ። ከሱ እንግዲህ ግራ እጅ ምን በለው ፊት ምን በለው ኋላ ምን በለው አብረውት የሆኑ የሚኖሩ ራዕዩን የሚያስቀጥሉ ባልንጀሮቹ ናቸው። ገጸ ባህሪ ኮንሲል ካሜሮን ይባላል። አጼ ቴዎድሮስ ከንግስት ቪክቶሪያ ጋር በነበራቸው የዲፕሎማሲ ግንኙነት ቆንስል ሆኖ በአፍሪካ ውስጥ ቆንስል ሆኖ የነበረ ገጸ ባህሪ ነው።
ስለዚህ የኢትዮጵያና የእንግሊዝን የታላቋ ብሪታንያ ግንኙነት እንትን ለማሳለጥ የሚመጣ ዲፕሎማት የዲፕሎማት ካራክተር ነው። ሺ አመት ምረት ጀምሮ ስተው ነው ኑሮ ያለው ማለት ይችላል። በኢትዮጵያ ብቻ ሳይሆን በዓለም ዙሪበታለው ኢትዮሳ ራይ ትልቅ ቲያትር ምንድናቸው? በህዝብ ብዛት በመናም ብቻ አይደለም እንደዚህ አግራይ ፋይዳ ያላቸው ቲያትሮች ይሉ። ስለዚህ ሱን መጀመራችን እንደገና ለኢንዱስትሪው በጣም ትልቅ አስተዋጽኦ አለ። ለሀገር ብቻ ማለት ቲያትር የሚሰጠው ጉልበትም በጣም ተመልካቹ እንዲያያረጋልና በዚህ አጋጣሚ መቀጠል አለበት ይያስባሉ። ቴድሮስ ራይ ውበቱ ልክ እንደሉ ነው። 50 ሎሚ ለአንድ ሰው ሸክሙ ነው እንደሚባለው አይነት ነው። ለ50 ሲግሪቱ ነው እንደሚባለውና የ50 ሰዎች የተለያየ ሎሚ ይዘው ስለ ጌጣቸው ነያቸው ላይ ተዋል እንደማለት ነውና በጣም በጣም ቢዩቲፉል በጣም የሚያምር ታውኔት ነው። ገብሪኤል ጀግና ነው። ከሁሉም ከፉከራውም ከሽለላውም ታሪክ ውስጥ ካሉት ሂደቶች በላይ ወደ መጨረሻ አካባቢ ወደ ጦር ልንሄድ አካባቢ ለካሳ እምታማኝነቱን ሲገልጽ እሚላት አንድ ቃል አለች እምባይን ታመጣለችና ገብረህይወትን ታውቀኛለ ላንተ ያለኝን ታማኝነት ከማህተብ ጋር እንደቋጠሩ ይላል እና በቃ ለሱ መሾሙን መተማመኑን በደንብ ያሳያልና ልቤን ተነካኛለች። እንደሚታወቀው አጼ ቴዎድሮስ የአንድነት አባት ናቸው። ለሰባ ዓመታት ያህል በየመሳፍንቱ ተሸምሽና የነበረችን ሀገር በአንድ ማዕከላዊ ስር እንድትተዳደር ያደረጉ ትልቅ ባለራዕይ ናቸው አጼ ቴዎድሮስ። ስለዚህ ለአሁኑ ዘመን ደግሞ በጣም የሚያስፈልገን ነው። ቁሳቁሱ በጣም ከባድ ነው። በጣም ፕሮብሶቹ በእጃቸው ይዘውት የሚሄዱት እቃዎች፣ የሚለብሱት አልባሳት በጣም በርካታ። በነገራችን ላይ ይህንን እኛ አልቻልንም። በአቅማችን ተወሰነውን ለማሟላት ሞክረናል። ተወሰነውን ግን የኢትዮጵያ ብሔራዊ ቲያትር ሀገር ፍቅር ራስ ቲያትር ትብብር አድርገውልን ነው ልብሶችን እንኳን ያሟላ ነው። እንደዛም ሆኖ በጣም ከባድ ነበር እና ትንሽ ከሌሎቹ እስከዛሬ ከሰሯቸው የቲያትር በተለይ ፕሮዲስ ካረኳቸው ቲያትሮች በጣም ቻለንጅ የሆነ ትልቅ አቅም የሚጠይቅ ትልቅ ጉልበት የሚጠይቅ ስራውን አግኝቼዋለሁ እና በጣም ደስተኛ ነኝ። በዚህ በፍጥነት መሰራት አለበት። ወቅታዊ ነው፣ ለሀገር ይጠቅማል። አሁን ስለ አንድነት የሚወራበት ስለ አንድነት የሚታሰብበት ጊዜ ነው። አሁን ብቻ ባይሆን ያው ሁሌም እናስባለን ስለ አንድነት፣ ግን ጊዜው ደግሞ ሞር ይፈቅዳል። በየጊዜው እንደዚህ አይነት ስራዎች መሰራት አለባቸው። አንድነትን፣ ጀብድን፣ ኢትዮጵያዊነትን ከፍ የሚያደርጉ ስራዎች መሰራት አለባቸው። ለዚህ ደግሞ መንግስት በደንብ ማገዝ አለበት። ይሄ በግል ኢንተርፕራይዝ ነው የተሰራው። ተስፋ ኢንተርፕራይዝ በጣም የምናውቀው በተፈራ ወርቁ ቲያትር እንዳይሞት የሚታገል ልጅ ነው። ቲያትር እንደገና ትንሳኤ እንዲሆን የቲያትር ትንሳኤ እንዲሆን የሚታገል ልጅ ነው። ብዙ ቲያትሮችን ብዙ ተዋናያኖችን እያሰራ ቲያትርን እስከዚህ ድረስ ያቆየ ልጅ ነው እና እሱንም በጣም ላመሰግን እፈልጋለሁ።
ሁሉም ሰው ከትንንሽ ገጸ ባህሪያት ካላቸው ከኮረሶቹ ከደናሾቹ ከተወዛዋዦቹ ጨምሮ 50 ሰዎች የተለያየ ሎሚ ይዘው ስለ ጌጣቸው ነያቸው ላይ ተዋል እንደማለት ነውና በጣም በጣም ቢዩቲፉል በጣም የሚያምር ተውኔት ነው። ሁላችንም ከጌትነት ጋር በመስራታችን በጣም ደስተኞች ነን። ምክንያቱም ትልቅ አዘጋጅ ነው፣ ትልቅ ሰው ነው፣ በጣም ብዙ ስራዎችን የሰራ ሰው ነው። አጠቃላይ ሁሉም ያለው አጃቢው ተዋናይ ባይኖር ሌላው ሊሰራ አይችልም። የጀርባ አጥንት ነን ብዬ ነው ማስበው። ማለት በጣም ትልቅ ሚና የምንጫወተው እኛ ነን እዚህ ውስጥ። ሌሎቹም እንዳሉ ሆነው እኛ ባንኖር እነሱ አይሰሩም፣ እነሱ ባይኖሩም ደግሞ እኛ አንሰራም። ስለዚህ ሁሉም እዚህ ጋር አንድ ነው። በቃ የኢትዮጵያ ብሔራዊ ቲያትር ተስፋ ኢንተርቴንመንት ደግሞ ይህንን ትልቅ ስራ ይዞ በመምጣቱ ድጋሚ ለዚህ ድል ስላበቃም በጣም ነው የምናመሰግነው። እነዚህ ወጣቶች ይህንን ታሪክ ተረድተው አምነው ነው የሚቀበሉ። እነዚህ ከዚህ ቲያትር በኋላ ምን እንደሚያስቡ መገመት ይቻላል። ለሀገራቸው ምን እንደሚያስቡ መገመት ይችላል። ልክ እንደነዚህ ሁሉ ብዙ ትውልዶች ገብተው እንዲያዩት ነው እኛ ፍላጎታችን። በተለይ አሁን ያሉት በየሃይስኩሉ በየዩኒቨርሲቲው ያሉ ተማሪዎች መጥተው እንዲያዩት እንፈልጋለን። ብዙ ነገር ስለሚማሩ ከሳቸው እና በጥሩ ስፕሪት ነው የሚሰራው፣ ተረድተውት ነው የሚሰሩት እና እጅግ በጣም ደስ ይላል። ውዝዋዜውን ፕሮግራም ወይም ደግሞ እንደዚህ ኪዮግራፈሩን የሰራው ደጀን ኃይሉ ወይም ዲጄ በጣም ብዙ አስተዋጽኦ አድርጎልናል፣ አግዞናል። በጣም እሱ በተለይ ሙያተኞችን ሀንድል በማድረግ አኳያ በጣም ብዙ ተባብሮናል እና በዚህ አጋጣሚ ሁሉንም ሙያተኞች በቴድሮስ ራይ ላይ የተሳተፉትን አርቲስቶች ከመሪ ተዋናይ እስከ አጃቢ ተዋናይ የተጫወቱን በሙሉ ደራሲና አዘጋጁ ጌትነትን ጭምር በጣም አመስገን እፈልጋለሁ። ሁሉም በጉጉት ሲጠበቀ የነበረው ነው። የዛኔ ህዝብ በደንብ ሳያየው በጉጉት ድንገት ነው የተቋረጠው፣ ሞልቶ እየታየ ማለት ነው። አሁን ደግሞ ሰው መታየቱን ካወቀ ምንም ባትለው መጡ ያለ ብዬ አስባለሁ። ትልቅ ቲያትር ነው፣ ትልቅ ፕሮዳክሽን ነው፣ ሀገር ጉዳይ ነው፣ ትልቅ ሀሳብ ነው ይዞ የተነሳው። ቢያዩት መርጥ አለ፣ ሁሉም ሰው ማየት አለበት። ሀገሩን ይወቅ ይምጣ፣ ይህ ነው ምለው እና 25 በልዩ ፕሮግራም ነው የሚታየው። እንደ መክፈቻ ነው ያደረግን ያለው። ከዚህ በኋላ ግን በቋሚነት በኢትዮጵያ ብሔራዊ ቲያትር ቅዳሜ ጋር ያለው ክፍት ቦታ ምሱ ስለሆነ የማሳየት ሀሳብ አለን። እሱ እንግዲህ ኢትዮጵያ ብሔራዊ ቲያትር ትብብር የሚያደርግልን ይመስለኛል ብዬ አስባለሁ። በደንብ ህጉን ስርዓቱ ተከትሎ ተገምግሞ ነው ቲያትሩ እየታየ ያለው። ስለዚህ ቋሚ ፕሮግራማችን ቅዳሜ ነው የሚሆነው፣ ግን የተለያየ ግን ልዩ ፕሮግራሞች እናዘጋጃለን። በቅርቡ ደግሞ በባህር ዳርም የማስመረቅ ሀሳብ አለን በሙሉ ለማዳረስ። ሌሎችም የተለዩ በዚህ በወዳጅነት ቦታ ላይ ፓርክ ላይ ሌሎች ቦታ ሄድን። በተለይ ቲያትሩ ሴቲንጉ የሚጠይቃቸው ቦታዎች አሁን ጠባብ መድረክ ብዙ ለዚህ ቲያትር አያገለግልም። ሰፊ ሰፊ መድረኮች ባገኘን ቦታ ሁሉ ቲያትሩን የማሳየት በተለይ ደግሞ ከተማሪዎች ጋር አሁን አንዳንድ ሀሳቦች ይኖራል። ወደፊት ከትምህርት ሚኒስቴር ጋር ለመስራት ያሰብናቸው ፕሮጀክቶች አሉ። ተማሪዎች የሀገራቸውን ታሪክ ማወቅ አለባቸው፣ የነገስታትን ታሪክ ማወቅ አለባቸው። ስለዚህ እነሱ ደግሞ በነፃ እየተጋበዙ ወጪውን የሚሸፍን አካል እየፈለግን የመስራት እና ይህንን ቲያትር ተደራሽ የማድረግ ሰፊ ራዕይን ይዘን ተንቀሳቀስን ያለን።